YouTube channel እንኳን በሰላም መጣችሁ። ዛሬ ደግሞ በአለፈው ያደረኩትን ቪዲዮ የሚቀጥል የጠዋት ስኪን ኬር ሩቲን ፕሮግራም ይዤላችሁ መጥቻለሁ። በዚህ አጋጣሚ ቪዲዮን ያላያችሁት ያለፈው ሳምንቱን ከስራ አረጋግላችኋለሁ። እንዲሁም ደግሞ ሰብስክራይብ አድርጋችሁ ሰፖርት የምታደርጉኝን በጣም በጣም አመሰግናለሁ። እንደገና አዲስ ሆናችሁ የመጀመሪያ ጊዜያችሁ ይሄን ቪዲዮ ስትመለከቱ ደግሞ የሆናችሁ እንግዶች ይሄንን ቪዲዮ ከወደዳችሁት ሰብስክራይብ በማድረግ thumbs up በመስጠት ሰፖርት እንድታደርጉኝ እጠይቃችኋለሁ። አሁን ወደ ፕሮግራሙ ስንገባ የጠዋት ሩቲናችን ምን መሆን አለበት የሚለው ነገር ላሳያችሁ ነው ይሄን ቪዲዮ የሰራሁት ማለት ነው። የጠዋት ሩቲናችንን ስንጀምር ሁሉ ጊዜ ባለፈው እንዳልኳችሁ የአንታይ ኤጂንግም ሆነ just regular skin care ሁሉ የማታና የቀን የተለያየ ሩቲን ሊኖረን ይገባል። ሶ የዛሬውን ለማሳየት የቀን ሩቲናችን ሁሉ እንደማንኛውም ነገር ጠዋት በፊታችን በመታጠብ ነው እንግዲህ የምንጀምረው ማለት ነው። ፊታችንን ግን ጠዋት የምንታጠብበት የተለየ አይነት ሳሙና መሆን አለበት ማታ ከምንጠቀመው። ጠዋትም የምንታጠብበት ምክንያት ማታ የተለያዩ ፕሮዳክቶች ፊታችን ላይ መጠቀም ስንጀምር ጠዋት ላይ ፀሐይ ሊነካቸው የማይገቡ ብዙ አይነት ፕሮዳክቶች አሉ። ሶ ጀስት እንደ ልምድ ማለት ነው ጠዋት ማታ ያደራችሁበትን ኤኒ ካይንድ ኦፍ ቅባት አንስተን በንጹህ ቆዳን መጀመር አለብን። ሶ የመጀመሪያው ፊታችን ስንታጠብ ቀን ላይ እኔ ሬኮመንድ ማድረገው ጀንትል ክሌንዘር ሆኖ ፎም የማያደርግ ሞር ክሪም ነገር እንደ ሎሽን አይነት እና እኔ በጣም የምወደው የአገን ሴራቪ ነው። እኔ በጣም ስለተስማማኝ ነው እነሱን ፕሮዳክት ብዙ እጠቀማለሁ፣ ግን ብዙ አይነቶች አሉ እና ስታረጉት ሁልጊዜ እኔ ውሃ ላረግ መጀመሪያ፣ ምክንያቱም እዛ ላዩ ላይ ሳሙናው ላይ ያለው ቅባት ፊቴ ላይ ሶክ እንዲያደርግ በማለት ነው። ሶ የተወሰነ ያህል አድርጋችሁ እጃችሁ ላይ ልክ ቪዲዮ ላይ እንደምታዩት መሳጅ ታደርጋላችሁ ፊታችሁ ማለት ነው። ከዛ ሪንስ ስታደርጉትም እንዳልኳችሁ ባለፈው በሙቅም አይደለም በቀዝቃዛ አይደለም ለብ ባለ ውሃ ፊታችሁን ስታለቀልቁት ፊታችሁ በቃ የሆነ በጣም ሞይስት ነው። ምንም የደረቀ ነገር የለውም። የመጨማደድ ባህሪ አይኖርም። ይሄ ድርቄ ማለት ባህሪ አይኖርም። በጣም ሞይስቸራይዝ ነው የሚያደርገው ማጠቢያው ራሱ። ፊታችንን ከታጠብን በኋላ የሚቀጥለው ስቴፕ ለዛሬ ለቀን ማለት ቫይታሚን ሲ ስፔሲፊክሊ ለዚህ ቪዲዮ የምጠቀመው ደግሞ የኦርዲነሪ ብራንድ ቫይታሚን ሲ ነው። ይሄኛው ትንሽ ስለሱ ልንገራችሁ 23% ነው። 23% ካይንድ ኦፍ ብዙ ነው እና ብዙ ጊዜ ቫይታሚን ሲ ሬኮመንድ የሚደረገው ከ4-10% ማለት ነው እና ይሄኛው ትንሽ በዛ ያለ ነው። ሌላ ደግሞ የኦርዲነሪ ብራንድ የሚሸጧቸው ፕሮዳክቶች ምንም ቅልቅል የላቸውም። ሶ ይሄ ቫይታሚን ሲ ከአስኮርቢክ አሲድ የድራይቭ የተደረገ አሲድ ነው፣ ቫይታሚን ሲ ነው እና ጀስት 23% ቫይታሚን ሲ ብቻ ነው። ሶ ትንሽ ስታረጉት ኃይለኛ ነው። እስኪለምድ ድረስ ፊታችንን ትንሽ ትንግል የማድረግ ባህሪ ያለው እንደማቃጠል ነገር ማለት ነው፣ ግን ብዙ መቆያ አይቆይም። ላይክ ማለት ትንሽ አቃጥ እንደማቃጠል ነገር አድርጎ ይጠፋል። እሱንም ደግሞ መጠቀም ስትጀምሩ ልክ ቪዲዮ ላይ እንዳሳየኋችሁ እንደውም ብዙ ነገር ይመስላል ካሜራው ላይ፣ ግን ሊትራሊ ፒ ሳይዝ በቃ ትንሽ እንደ የሽምብራ ሳይዝ በጣም ትንሽ ሳይዝ ነው። ድራፕ አድርጋችሁ እሱ በጣም በቂ ነው ለሁሉም ፊታችን ለማዳረስ። ኃይለኛ ነገሮች በምትጠቀሙበት ጊዜ ሁሌ ለስ ኢዝ ቤስት ላይክ ቢያንስ ይሻላል ከሚበዛ እና እሱን ትንሽ አድርገን ፊታችንን እንቀባዋለን ማለት ነው። እስኪን ላምድ ድረስ በጣም በትንንሹ ብታደርጉ ጥሩ ነው፣ ግን ከለመደ በኋላ በጣም ቆንጆ ነው ለቆዳ። እኔ መጀመሪያ ትንሽ ያቃጥለኝ ነበር፣ ከዛ ግን ለመደ። ይሄ አሮ ነው ሜቢ 4-5ኛ ባትሌ ነው ብዙ ጊዜ ተጠቅሜዋለሁ። እና የቫይታሚን ሲ ጥቅም እንግዲህ ባለፈው እንደነገርኳችሁ አንታይኦክሲደንት ነው። እንደገና ደግሞ ፍሪ ራዲካልስን ፋይት ያደርግልናል። ፍሪ ራዲካልስ ማለት ለእርጅና ውስጣችን ሲኖር ደግሞ ለበሽታ የሚዳርግ ነገር ነው። የሚመጣውም ከተለያየ ነገር ነው፣ ከምንበላው ምግብ፣ ከኤንቫይሮንመንቱ፣ ከተለያየ ነገሮች። ኢቨን ፀሐይ ራሱ በትክክል ሳንስክሪን ማናረግ ከሆነ ዩቪኤ ዩቪቢ የተለያዩ ሬዎች አሉ እና ውስጣችን በሚገባበት ጊዜ በተለይ ሳንስክሪን ማናረግ ከሆነ እነዚህን ፍሪ ራዲካሎች ይፈጥራሉ። ፍሪ ራዲካልስ ደግሞ ለሪንክልስ ለተለያዩ ነገር ያጋልጡናል እና አንታይ ኦክሲደንት የሚባል ነገር ሁሌ እነዚህን ፍሪ ራዲካልስ ስቴብላይዝ ያደርግልናል። ዲኤንኤያችን ሁሉ ዳሜጅ እስከማድረግ ድረስ የሚደርስ ነገር ነው ፍሪ ራዲካልስ። ላይ ብዙ ዲቴይል ውስጥ አልገባ፣ እነዚህ ፍሪ ራዲካልስ የሚባሉት ነገሮች ስቴብል አይደሉም። አንስቴብል የሆነ ነገር ደግሞ ሁሌ ይቀያየራል ማለት ነው እና እነሱ አንስቴብል ሆነው ሌላ ውስጣችን ያለውን ሲስተም አንስቴብል ያደርጋሉ። የሆነ ረሽም ቼን ሪያክሽን ይፈጥራሉ። ስለዚህ ሁሌ ፍሪ ራዲካልስ እነሱን የሚከላከልልን አንታይ ኦክሲደንት ያስፈልገናል፣ ውስጣችን በምንበላው ምግብ ማለት ነው። ሶ
antioxidant rich ይሆኑ ወይም detox አድርጉ ምናምን ሲባል እንግዲህ እነዚህን ለማስወገድ ነው ከሰውነታችን ቆዳችን ላይ ደግሞ ቫይታሚን ሲ በጣም number 1 ነው even sunscreenም ስንጠቀም ውስጡ iron oxide ወይም antioxidants ያላቸው ነገሮች ሁሉ እሱ ይከላከልልናል so vitamin c እሱ ነው ዋናው ጥቅሙ ግን at the same time ደግሞ ፊታችን ላይ ያለ ጥቁር ጥቁር ምልክት ያነሳልናል እንደገና ፊታችን ትንሽ እንደዚህ ፍክት የማረግም የብራይትን የማረግ ባህሪ ያለው የሚያቀላ ነገር አይደለም ግን ያለንን እንደ ፈካ የማረግ ባህሪ ያለው it's a brightening effect ማለት ነው ስለዚህ እንደዚህ አይነት የተቋቋሙ ነገሮች age spotage የፀሐይ damage spotage እነዚህን ሁሉ ያነሳልናልና ሁሌ ቫይታሚን ሲ በተለይ ለአንተ ኤጂንግ በጣም በጣም ጠቃሚ ነው ስለዚህ እዚህ ላይ እንደምትመለከቱት ቫይታሚን ሲውን እንቀባና ትንሽ አንድ ሁለት ደቂቃ ከቆየን በኋላ ሞይስቸራይዘር እንጠቀማለን ይሄ ደግሞ ሌላ በጣም በጣም ቆንጆ የሆነ ሞይስቸራይዘር ከሴራቪ ባለፈው ማታ የተቀባሁት አይደለም ይሄኛው ደግሞ ስፔሲፊክሊ ፒኤም ነው የሚለው ግን እኔ ለቀን እንጠቀመው ምክንያቱም የኤም እና የፒኤም አላቸው የኤሙ ሳንስክሪን አለ ውስጥ እኔ ግን እሱን አልፈልገውም honestly recommend ማላደርገው ምክንያቱም ሳንስክሪኑ I think chemical sunscreen ነው በዛ ላይ ደግሞ ሳንስክሪን ብቻውን ገዝተን ብንቀባ ነው ለእንደኛ አይነት ቆዳ በተለይ በጣም ጠቃሚ ብዬ የማስበው so PMU just the same ሆኖ ሳንስክሪን ብቻ ነው የሌለው ስለዚህ እሱ ለኔ በቂ ነው በዛ ላይ በጣም ወድጀዋለሁ በጣም ሪች ነው ሁለት ሶስት አይነት ሴራማይድስ አለው ሃይሎሮኒክ ሴራም አለው ውስጡ እንደገና ናያሰንማይድ አለው ሶ ናያሰንማይድ ደግሞ ሌላ በጣም አሪፍ ነገር ነው ባለፈውም ነገራቸዋለሁ እሱም ለማድያት ሌላ በጣም የሚረዳ ነገር ነው ይሄ ፒግመንት ከሜላኖሳይት ወይም ከፒግመንት ከሚሰራው ቦታ ሲወጣ እነሱ የሚወጡትን ፒግመንቶች ወደ መጨረሻው የመጨረሻው ሰርፌሱ ላይ እንዳይወጣ ፕሪቨንት አድርጓል ግን ያው የተወሰነ ፐርሰንቴጅ ነው እዚህ ውስጥ ያለው ብቻውን ናያሰንማይዱን መጠቀም እንችላለን ሶ ምን ለማለት ነው ጥሩ ኳሊቲ የሆነ ሞይስቸራይዘር ነው ይሄ ውስጡ ያሉት በጣም በጣም ጥሩ ነገሮች አሉ ደግሞ ለቀን ጥሩ ነው በጣም ወፍራም አይደለም እንደገና ደግሞ በጣም ፊታችን ላይ በጣም ጥሩ ነው እና እሱን ካረኩኝ በኋላ እንደምታዩት ቪዲዮ ላይ ከሱ በመቀጠል ደግሞ of course sunscreen እኔ ያለ sunscreen የትም ቦታ አልወጣም እንዳልኳችሁ ለብዙ አመታት chemical sunscreen እንደምጠቀም የነበረው የሚኖረው sunscreen ሆነም እዚህ ቪዲዮ ላይ እንድታዩት የፈለኩት ነገር ምን ያህል እንደምጠቀም ነውና ስንጠቀም ትንሽ ብቻ ማድረግ አንችልም ምክንያቱም እንዳልኳችሁ የሚኖረው sunscreen ወደ ቆዳችን absorb አይደረግም ስለዚህ ለእያንዳንዷ like ለቆዳችን space ሁሉን cover ማድረግ የሚችል research አድርገው calculate አድርገው a quarter teaspoon አንድ አራተኛ ማለት ነው የሻይ ማንኪያ የሚያክል የሳንስክሪን ፊታችን ላይ መደረግ አለበት ስለዚህ ቢበዛ ይሻላል እና እንዳልኳችሁ ለእናንተ የሚመቻችሁ ኳሊቲ የሆነ ሳንስክሪን ስታገኙ ብዙ ይመስላል ስታደርጉት ምክንያቱም ከኬሚካሉ ለየት ያለ ነው ግን ካረጋችሁት በኋላ ይመጣል ቆዳችሁ መልት ያደርጋል እና አሁን እዚህ ቪዲዮ ላይ እንደምታዩት እንደዛ እኔ እያንዳንዱን ሴክሽን ነው የምቀባው የፊቴ ማለት ነው የሚኖረው ሳንስክሪኑ በተለይ ሴራቪ ምንም አይኔ አካባቢ ሳደርገው ምንም ኢሪቴሽን የለውም ስለዚህ ያው አይናችሁ ሳታስገቡ ቀስ ብላችሁ ከላይም ከስርም በደንብ አድርጋችሁ ካቨር ታደርጋላችሁ ማለት ነው እንደዚህ አድርጋችሁ ቪዲዮ ላይ እንደምታዩት ፊታችሁ ላይ በደንብ ካደረሳችሁ በኋላ አንገታችሁ ላይም ጆሯችሁ ላይም በደንብ ከተቀባችሁ በኋላ ሞዛም ይመስላል ከዛ ግን ምጥጥ ያደርገዋል ቅባቱ የራሱ አሁን እዚህ ጋር እንደምታዩት ራሱ እንግዲህ ቪዲዮ ላይ እንዳያችሁት እዚህ ጋር ካንሲለር አድርጌያለሁ በተረፈ ፊቴን እንዳያችሁት ምንም ነገር አላረኩም ግን ራሱ ሳንስክሪኑ ራሱ ትንት ስላለው በቃ ኢቭን አውት ያደረገ መልክ ይሰጣችኋል እና እንደዛ አድርጋችሁ ካረጋችሁ በኋላ ሌላ ደግሞ ላችሁ የምፈልገው ነገር ይሄንን ሳንስክሪን እንደዚህ ከተቀባው በኋላ በየሶስት ሰዓቱ እቀባዋለሁ መልሼ እና ልክ እንደዚህ አድርጌ ማለት ነው እንዳልኳችሁ ከላይ ሜካፕ ማታረጉን በጣም ቀላል ነው ጀስት ቅባቱ መልሳችሁ ልክ እንደዚህ በቀን ሶስት የመቀባት በቃ ተለማመዱ ማለቴ ነው ብዙ ጊዜ ደግሞ መኪና ውስጥ ሁሌ ገብቼ ከመነሳት በፊት ሁሌ ሳንስክሪን መኪና ፊቴ ላይ አደርጋለሁ ምክንያቱም ስለ ሳንስክሪንም ቪዲዮ ሰራላችኋለሁ ከፈለጋችሁ ሶ እሱንም የምቀባበት ምክንያት መኪና ውስጥ እጥፍ የሆነ ዳሜጅ ነው ያለው ምክንያቱም የዩቪ ሬዎቹ በመስኮት በኩል ይገባሉ አት ዘ ሴም ታይም ደግሞ ሙቀትም ካለ ሂቱንም ፊልተር አረጋላችሁ ስለዚህ ፊታችሁ የዩቪ ሬውም አለ ሙቀቱም አለ ሁለቱም ደግሞ እኛን በተለይ ስኪን ኦፍ ካለር እንዳልኳችሁ አበሻ
ይሄ ማዲያት ላለው ሰው ወይ እኛ ለማዲያት ፕሮን ነን ኦሬዲ ማዲያት ሊዘን ምንችል ሰዎች ፒግመንቴሽን ሚዘን ሰዎች ሙቀቱ ብቻውን መላነሳይቱን ማለት ይሄ ፒግመንት የሚቀመጥበት ከኤፒደርመሱና ከደርመሱ መሃል ሴል አለ እዛ ውስጥ ያለውን ያንን ሴል ትሪገር ያደርጋል ሙቀትና UV ray at the same time making us to normal that's the worst thing በቃ ማለት በቃ ላይ ለፀሐይ ዳሜጅ is the worst ቦታ ነው ብዬ ነው ማሰበው ሳንስክሪን ኤቭሪዴ መቀባት አለብን ዳመና ቢሆን ደጁ ፀሐይ ባይወጣ ደጁ ምንም እንደዘን ማረ ምክንያቱም እኛ ከምናየው ፀሐይ ብቻ ሳይሆን ከማናየው ultraviolet ጨረር ነው እንግዲህ ቆዳችን ምንከላከለው ስለዚህ እንደዚህ አድርጋችሁ ቀን ኤቭሪዴ ከማታ የተለየ ሩቲን እንደዚህ ማዘጋጀት ትችላላችሁ እንደዚህ ሁሉ ቆዳችንን ስንንከባከቡ በጣም ብዙ ለውጥ እናያለን እና ይሄ ለሳመርም ለዊንተር ማርክ ትችላላችሁ አይ ሆፕ ይሄ ቪዲዮ ትወዱታላችሁ ጥያቄ ካላችሁ ከስራ አስቀምጡልኝ አገን ግዚያችሁን ስታችሁ ይሄን ቪዲዮ ስላያችሁ እጅግ አመሰግናችኋለሁ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም